ሰላም እንዴት ናችሁ? እንኳን አደረሳችሁ። እንግዲህ ያው ይቅርታ ምቅረጽ ረስቼ ከግማሽ ነው የጀመርነው። ያው ከሰዓት በኋላ የአላፋ ዝማሬ ስላለ እዛ እንሄዳለን። እዛ ከመሄዳችን በፊት ግን ቤት ውስጥ መሰራት የሚገባቸው ነገሮች መሰራት ነበረባቸው። እኔና ሲስተር ስራ መከፋፈል ነበረብን። እኔ እንጀራ ልጋገር፣ እሷ ደግሞ ቤት ልታጸዳ። ከዛ ስንመለስ ደግሞ ሽንኩርት ልጠን ሽንኩርታችን ልናቁላላ ነበር ሀሳባችን። ግን ያው መሽቶ አራት ሰዓት ስለገባን እሱን ማድረግ አልቻለም። እንጀራ ካለቀ በኋላ ምጣድ ላይ ዳቦ ይደፋል። እኛ ቤት ዳቦችን እንደዚህ ደፍተናል። ችን ትመስላለች። በጣም ነበር የምጣፍጠው። ይሄው ተዘጋጅተን ጨርሰናል። አሁን መሄድ ብቻ ነው። ነጠላ ሙሉ ነጭ ስለሌለን እንግዲህ እሱ ማድረግ አልቻልንም። ግን ያው ያለንን ነጭ ነገር ነው ለብሰን ይሄድ ነው። እዛ ስንደርስ ስላሰብነው ረዥም ሰልፍ ነበረ። ግን ቶሎ ቶሎ ስለሚንቀሳቀስ ያው ቶሎ ነው የገባ ነው። በጣም ብዙ ሰው ነበረ። እግዚአብሔር ይመስገን በጣም ነበር ደስ የሚለው። እውነት የቀራችሁ ወይም በሚቀጥለው አመት እንዳትቀሩ ከአሁኑ አስቡበት። ወመንፈስ ቅዱስ አህዶ አምላክ እንኳን ለብርሃነ ልደቱ ዋዜማ በሰላም አደረሰን አደረሳችሁ።
ሲስተር እንደዚህ አድርጋ ላይ ከንቀፈስ እንደሳ እንደዚህ ተደርጎ ሽንኩርቱ ተከትፎ ተበቀኝ ላቸዋል። አሁን የማርሰል ስራችን እንጀምራለን። እንዳያችሁት ሽንኩርቱ ለሁለት ተከፍሏል። ምክንያቱም አልጫና ቀይ ወጥ ነው መስራት የምፈልገው። ቀዩ እዚህ ጋር በርበሬ ያደረግንበት ነው። አልጫው ደግሞ እንዲደረግበታል በደንብ ከበሰለ በኋላ ማለት ነው። እዚህ ጋር እንደምታዩት ቆዳዋን ለመላጥ እየሞከርኩ ነው። ግን ምን መሰላችሁ በጣም ሰፍታ ስለሆነ ዶሮ ቆዳዋ በጭራሽ አንዴ ሊገፈፍ አልቻለም። ያው አንዴ ውልቅ ሲል አይደለ ደስ የሚለው። ግን እንደዛ እንቢ ስላለ ቢላ ሁሉ ተጠቅሜ ነው ያላቀኳትና ትንሽ ያስቸግር ነበር። እንደዛ ባይሆን ደስ ይለኝ ነበር። ጊዜ ትንሽ ወስዶብኛል እሱን ለማስለቀቅ። Thank you.
እንዴት አንድ ዶሮ ቀይና ልጫ ተሰራላችሁ ብላችሁ ጥያቄ ሊፈጥርባችሁ ይችላል። እንዴት እንደሆነ ላስረዳችሁ። መቼም ለሶስት ሰው አንድ ዶሮ ከበቂ በላይ ነው ብያስባለሁ። ጎረቤቶቻችንም ደግሞ ቢመጡ ሁለት ናቸው፣ አጠቃላይ አምስት ሰው ብንሆን ነውና ቀይ ወጥና ልጫ ብንሰራው ይሻላል ብለን ስላሰብን ነው እንደዚህ የከፋፈል ነው። ይሄኛው ብዙ ሰው ጋር ይሰራል ብዬ ማላስበውና እናቴ ብቻ ስትሰራው ያየሁት ነገር ነው ማሳያችሁ። የዶሮ ድለት ወይም ደግሞ ጥብስ ልትሉት ይችላልላችሁ። ደምለም ጉበቱ ስላለ ነው ድለት የሚሆነው። ግን ሰው ዘይት መጀመሪያ ታረጋላችሁ። ከዛ ሽንኩርት፣ ቲማቲምና ጉበቱን አድቅቃችሁ ከትፋችሁ ትጨምሩትና በደንብ ታቁላሉታላችሁ ማለት ነው ጥብስ እንደሚሰራው። ከዛ እሱ በደንብ መብሰሉን ስታረጋግጡ ለዚህ ድለት ተብሎ የተዘጋጀውን ሙሉ ቆዳውንና አንድ እግር ወይም ፈረሰኛ ወይም ኤኒቲንግ ብቻ እናንተ የምትፈልጉትን ግን መሰዋት መቻል አለባችሁ። እኛ የሰዋ ነው የነበረው ፈረሰኛውን ነው። ሰው ፈረሰኛውና ቆዳው በደንብ እንዲቀቅ ተብሎ ይከተፋል። ከዛ እንደ ጥብስ ገልበጥ ገልበጥ ተደርጎ ወዲያውኑ እንደበሰለ መውጣት መቻል አለበት። ምክንያቱም ከቆየብን መብሰሉን አልፎ መገንተር ይሆናል ማለት ነው። ሰው እንደዛ እንዳይሆንብን መብሰሉን እንዳረጋገጥን መቅረሞቻችንን ጨምረን ቋቸውን ማስተካከለን ቶሎ መውጣት መቻል አለብን። እና እንዴት እንደሚጣፍጥ አጠይቁኝ፣ ይህንን ሞክሩት ለማለት ነው። ሰው እንዳያችሁት ዶሯችንን ስርተን ጨርሰናል። አሁን የሚቀረው መተጣጠብና ልብሳችንን መቀየር ብቻ ነው። ይህንን ይመስል ነበረ የበዓል ዋዜማ እና የበዓል ቀን ውሏችን። አብራችሁን ስለዋላችሁ እና ስለቆያችሁ በጣም ነው የምናመሰግነው። ለሁላችንም መልካም በዓል ይሁንልን። ላይክ፣ ሰብስክራይብ ኤንድ ሼር ማድረግ እንዳይረሳ። በሚቀጥለው ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘውላችሁ። ቻው።